feel nauseous, believe me. Never had a lot of shit come easy. Had to work hard, struggle just to be me. Had to rise up just so they could see me. Did what I had to do just to feed me. And what was left over I put towards my dreaming. But the only thing in life that has meaning are the things you gotta work for, believe me. Take into your hands a plan. Your own hands can land your own brand. And damn, I feel like no one takes accountability. They want the credibility, convincingly unwilling to put in the hours it takes to get some power. Don't be f***ing sour, take a cold shower. ለማንኛውም አንድሮይድ ስልክ ላይ ያለ አፕሊኬሽን ነው። ክሮም እንገባለን ማለት ነው። ከዛ በኋላ ክሮም ገብተን እንደ አዲስ ፔጅ ከዛ ጉግል የሚል እንገባለን። ከዛ እዚህ ጋር ዲቪ ሎተሪ ብለን መጻፍ ነው። ከዛ ይሄ አንደኛ ለሚመጣው dvprogram.state.gov የሚለው ነው ትክክለኛው ቻናል ማለት ነው ቼክ ምናደርግበት። ሌላው አብዛኛው ብዙ ቻናሎች አሉ ውሸት ናቸው እነሱ። ግን ትክክለኛው ይሄ dvprogram.state.gov የሚል ኦፊሻል ፔጁ ይሄኛው ነው። ሌላ የዲቪ የሚታይበት ነው ምናምን የሚባል አፕሊኬሽን ካለ ዝም ብሎ ተልኮላችሁ ቼክ አድርጉ ዲቪያችሁን ወይ ደግሞ በኢሜል ተልኮ ምናምን መጥቶ ዲቪ ደርሷቸዋል ምናምን የሚባል ወሬ አይኖርም። በዚህ ብቻ ነው ሊታይ የሚቻለው። እና ደግሞ ማንኛውም ሰው ዲቪ ለሰው ሊሰጥ ስለማይችል ዝም ብሎ አንዳንድ ሰዎች ይኖራሉ ዝም ብለው የዲቪ ወጥቶልሃል ምናምን ብለው ልከው ሌላ ነገር ውስጥ የሚገቡ እንደዛ አይነት ነገሮች እስካምናቸውና ተጠንቀቋቸው። ኦኬ ለማንኛውም እንገባለን ወደዚህኛው ቻናል። ኦኬ ከዛ በኋላ ቼክ ስታተስ የምትለዋን እንገባለን። ከዛ ኮንቲኒው የምትለዋን እንገባለን። ከዛ በዚህ መልክ ይመጣልናል ማለት ነው። በዚህ መልክ ከመጣልን በኋላ ሶስት ነገር ይጠይቀናል። አንዳንዴም አራት ነገር ይጠይቀናል። የመጀመሪያው ኮንፈርሜሽን ነምበር ነው። ኮንፈርሜሽን ነምበር ኤግዛክትሊ እዛ ላይ እንዳለው 2023 ብሎ ነው የሚጀምረው። 2023 የሚለውን ጽፋችሁ ሁሉንም ነገር በካፒታል ልክ እዛ ላይ እንዳለው ነው እዚህ ላይ ኮፒ የምታደርጉትና ስሞል ሌተር እንዳቀላቅሉ እና ምንም ነገር ፓንክቹዌሽን ማርክ ራሱ እንዳትቀር ሁሉም መጻፍ አለበት ወረቀቱ ላይ ያለው ማለት ነው። ከዛ በኋላ ላስት ኦር ፋሚሊ ኔም ነው የሚለው እሱን የሀያታችሁን ስም እዛኛው ላይ ልክ እንደሞላችሁት እዚህ ጋር ትሞላላችሁ። ከዛ year of birth ነው የሚለው የትውልድ ዓመተ ምህረት እዛ ወረቀቱ ላይ አለ። አንድ ቦታ ነው ያለው እሷን እዚህ ጋር እንጽፋለን። ከዛ በኋላ የሚቀረን እቺኛዋ ቦክስ ውስጥ ያለችዋን ጽፈት እዚህኛዋ ቦክስ ውስጥ መጻፍ ነው። ለምሳሌ ያለ አሁን እዚህ ጋር በካፒታል ሌተር ነው ያለው ሁሉም ኤክስ ቢ 5 3 የሚል አለ። እሷን ነው የምንጽፈው። ከላይ የጻፍነውን ሶስቱን ሞልተን አራተኛውን እቺን ሞልተን ሰብሚት ማለት ነው። ከዛ በኋላ you have not selected ኖት የሚል ከሆነ አልተመረጣችሁም ማለት ነው። በቃ በዛ መልኩ ማየት ትችላላችሁ ማለት ነው። ሌላ ደግሞ ኮንፈርሜሽን ነምበር የጠፋባችሁ ወይ ደግሞ የረሳችሁት አይነት ነገር ከሆነ እዚህኛው ፎርጌት ኮንፈርሜሽን ነምበር የሚለው ጋር እንገባለን። ከዛ በኋላ ዲቪን ሴሌክት እናደርጋለን። 2023 ነው እኛ የ2022ንም ከረሳችሁ በዚሁ ጋር ማግኘት ትችላላችሁ ማለት ነው በነገራችን ላይ። ከዛ በኋላ እዚህ ጋር ላስት ኦር ፋሚሊ ኔም የሀያታችሁን ስም ልክ ከዚህ በፊት ዲቪውን ስትሞሉ እንደሞላችሁት ማለት ነው። ማንኛውም ስህተት ሊኖር አይገባም እዚህ ጋር። ከዛ ፈርስት ኔም ነው ስማችሁን። ከዛ በኋላ ያባታችሁን ስም። ከዛ ደግሞ year of birth ይላል እዚህ ጋር መንዝ አለ ዴይ አለ year አለ። ሁሉንም እንዳቀማመጣችሁ ነው የምትጽፏቸው። ከዛ በመጨረሻ ይሄኛውን ዲቪ ስትሞሉ የሞላችሁት ኢሜል አካውንት አለ ኢሜል አድሬስ እሱን ኢሜል እዚህ ውስጥ ትሞላላችሁ ማለት ነው። በመቀጠል አምስተኛ ላይ ልክ እንደቀድሞ አይነት ነው የኛው
ቦክስ ውስጥ ያለችዋን እዚህኛው ቦክስ ውስጥ መጻፍ ነው። ምሳሌውን እዚህ ጋር 9 ዋይ 8 6 ኤ ይላል። እቺኛውን ቦክስ የታችኛውን ጽፈን ሰብሚት ማለት ብቻ ነው። በዛ መልኩ የጠፋብን ኮንፈርሜሽን ኮድ በዚህ ኢሜል አማካኝነት ማግኘት እንችላለን ማለት ነው። ኦኬ በዚሁ አንድ ነገር መናገር ፈልጋለሁ። መልካም እድል ማለት ፈልጋለሁ። ከዚህ በተረፈ ደግሞ አንድ የሞክሮ ያልተሳካለ ሰው ሪቪ እንደማይሳካ አይነት ነገር አድርጎ ማሰብ የለበትም። ደጋግሞ መሞከር አለበት። የደረሰው ደረሰው፣ ያልደረሰው ደጋግሞ መሞከር ነው። ከዛ ሌላ ቻንስ የለም። በቃ ይመቻችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። እናመሰግናለን።